ፍየል ወዲህ ከዝምዝም ወዲህ አለትም ከእንግዲህ ወዲህ ፍየልን የመሰለ ከዝምዝም ማን ያገኛል አለ ቼ ጉም። ቦሊቪያ በቦሊቪያ 78 የሚደርሱ አማጽያን ነፍጥ አንግበው ባህር ገቡ። ባህር ውስጥ ገብተው ሰርጓጅ መርከብ አግኝተው ወደ ቀይ ባህር ማቅናት፣ ቀይ ባህር ውስጥ ደግሞ አንዳንድ ኤርትራውያን ማግኘት። ኤርትራውያኑ በወቅቱ ሲጠየቁ ያደረጉት ቃለ ምልልስ ከቦሊቪያኑ ጋር ይህን ይመስል ነበር። ኮሚትራንጌራ ባረቶ ኦሬገላይ ባይር ማለት ቤስቶ ለቤስት አታክ እንዴት አትቦሳ አትሰ ማይገቢና ሆ ወርቴ ወደ ኦስኮይት ፓ ፖሊጌሊስቴ ንኸና ንኸና ዩሊቪያ ዘው ተአታ ወጻ ሚላኖ ጣሊያን ንኸባን ሆታቴ ቤላ ቤላ በጣም ጽቦ ጽቦ ዩ ወሬ ማለት ቶሬ ቤቶ ሲጋርቴ አላኩሩ ቤር ቤራ ወጽ የዝ ቤት ቴ ባሃማስ ጉሪ ተረቦ አታክ እንዴት ማታ ይደፈልብሉ ጻ አሳ ነባሪ መጽሐል አሳ ነባሪ። ይህን ይመስል ነበረ ቃለ ምልልሳቸው። የቢቢሲ ዶክመንተሪ ጋዜጠኛ የነበረው ጆን ፓቴልፍ በመገረም በሳቅና በሐዘን መሃል ሆኖ ነበር የቦሊቪያንና የኤርትራውያን ስደተኞች የባህር ውስጥ ቆይታ በዚህ መልኩ ያቀረበልን።